ሰላም ጤና ይስጥልኝ ውድ አብሬሎ ኤችዲ ቤተሰቦች እንዴት ሰነበታችሁ እንዴት ናችሁልኝ ሁሉ ሰላም ሁሉ መልካም ሁሉ ፒስ እኔ እግዚአብሔር ይመስገን በጣም ደህና ነኝ ሰላም ነኝ እናንተም በያላችሁበት ሰላም ሁኑልኝ ዛሬም በአዲስ ፕሮግራም ነው የመጣሁት እሱ ምንድነው በዚህ ሰዓት በጣም አዲስና ምርጥ ስልክ የሚባለውን በደንብ በጥልቀት የማሳይበት ፕሮግራም ነው እንደምትወዱት ተስፋ አደርጋለሁ በዚህ ሰዓት በጣም የሚገራርምና አዳዲስ ቴክኖሎጂዎች አዳዲስ ፈጠሮች የተጨመረባቸው ብዙ ስልኮች ወደ ገበያ እየመጡ ነው ዛሬ የማሳያችሁ ስልክ በዚህ ወቅት አዳዲስ ቴክኖሎጂዎችን አዳዲስ ፈጠሮችን ይዘው ለዓለም ከመጡ ምርጥ ስልኮች መካከል ዋነኛውና አንደኛው ነው ለመጀመሪያ ጊዜ ወደዚህ YouTube ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ ሰብስክራይብ አድርጉ ከዛም የደወል ምልክቷን ንኳትና የዚህ ቤተሰብ አካል ሆናችሁ አሪፍ ውቀቶችን ሼር እንደራረጋለን የስልኩም ስም Vivo Nex ይባላል Vivo ትልቅ የቻይና የስልክና የስልክ አክሰሰሪዎች አምራች ካምፓኒ ነው ከዚህ በፊት የሚታወቅባቸው ዋጋቸው ረከስ ያሉ ስልኮችን በማምረት ነበር ጁላይ 2018 ግን ለገበያ ያቀረበው ስልክ ዓለምን እያነጋገረ ይገኛል Vivo Nex ዓለምን እያነጋገረበት ያለው ነገሩ ብዙ አዳዲስ ነገሮችን አዳዲስ ፈጠራዎችን ከዚህ በፊት ሌሎች ስልኮች ላይ ያልታዩ አዳዲስ የሚባሉ ፈጠራዎችን በአንድ ላይ ይዞ መምጣቱ ነው እስቲ በመጀመሪያ ስለ ስልኩ ሙሉ መረጃ ልስጣችሁና ወደ አዳዲስ ነገሮች እናልፋለን የስልኩ ክብደት 199 ግራም ነው ስክሪኑም 6.59 ኢንች AMOLED ዲስፕሌይ ነው ያለው ራሙም ሁለት አይነት አማራጭ አለን ባለ 6GB አለ ባለ 8GB ራም አለ ስቶሬጁም እንደዛው 128GB 256GB ስቶሬጅ አለ ባትሪው 4000 ሚሊ አምፒር ነው ሲም ካርድ ደግሞ ሁለት ይቀበልልናል ካሜራው ከፊት 8 ሜጋፒክሰል ነው ከኋላ ደግሞ 12 ሜጋፒክሰል እና በ5 ሜጋፒክሰል ዱዋል ካሜራ ነው ያለው ሁለት ሌንስ ነው ያለው አንድሮይድ ቨርዥኑ ደግሞ 8.1 ኦሪዮን ነው አሁን ደግሞ ይሄ ስልክ ምን አዳዲስ ነገሮችን ይዞ እንደመጣ ልንገራችሁ የመጀመሪያው ስልኩ ሙሉ በሙሉ ስክሪን ነው ትንሽ ባዶ ቦታ ብቻ ነው ያለው ስልኩ 91% ስክሪን ነው ስልኩ ሙሉ በሙሉ ስክሪን ከሆነ የሰልፊ ካሜራው ስንደዋወል የምናዳምጥበት ስፒከር የቱ ጋር ነው ብላችሁ እንደምትጠይቁ ምንም ጥርጥር የለኝም Vivo Nex የሚገርም ነገር ነው ይዞልን የመጣው ሰልፊ ከፈለግን ካሜራው ውስጥ ገብተን ልክ ሰልፊ ስናደርገው ከስልኩ አናት በኩል በተለያዩ ሞተሮች የታገዘ ራሱን የቻለ ካሜራ ብቅ ይላል በዚህ አማካኝነት ፎቶዎችን በቀላሉ መነሳት እንችላለን ቪዲዮዎችን መቅረጽ እንችላለን ልክ ወደ ሌላ ነገር ስናደርገው ያቺ የወጣችሁ ካሜራ አውቶማቲካሊ ወደ ነበረበት ይመለሳል ይሄ የሚገርም ፈጠራ ነው ለስልኩ ስፒከርም ጥሩ መፍትሄ ይዘው ነው የመጡት ሰው ስልክ ሲደውልልን የምናወራው ሰው የሚናገረውን ነገር እኛ እንድናዳምጠው ስክሪኑ ላይ በሚፈጠር ንዝረት ወይም ቫይብሬሽኑን ወደ ድምጽ የሚቀየር ቴክኖሎጂ ተጠቅመው እኛ ኩልል ያለ ድምጽ እንድንሰማ ተደርጎ ነው የተሰራው ይሄም የሚገርምና የመጀመሪያ ፈጠራ ነው ሌላኛው ደግሞ የጣት አሻራ ማንበቢያ ብዙ ስልኮች ላይ ከጀርባ ወይም ከፊት ለፊት የምትቀመጥ ትንሽዬ ስካነር አለች እሷም የጣት አሻራችንን አስጠግተን ቀጥታ ከጣት አሻራችን ጋር ግንኙነት በመፍጠር አሻራችን ትክክለኛ መሆኑን ወይም ደግሞ ትክክለኛ ለመሆኑን እዛ ላይ ነው የምናረጋግጠው ግዴታ በቀጥታ መገናኘት አለበት እጃችንና ያ አሻራ ማንበቢያው ማለት ነው የዚህ ስልክ ግን ለየት የሚያደርገው አዲስ ፈጠራው የጣት አሻራ ማንበቢያው ስካነሩ ስክሪን ውስጥ ነው ያለው ጣት አሻራችንን ለማስነበብ ጣታችንን ስክሪኑ ላይ ብቻ ነው የምናስጠጋው ስልኩ ሲበዛ ፈጣን ነው የመጨረሻው ፕሮሰሰር ነው የተገጠመለት Snapdragon 845 ነው ምንም አይነት ጌሞችን በተመቸ ሁኔታ እንድንጫወት ይረዳናል ባትሪውም በጣም ብዙ ነው እንደነገርኳችሁ 4000 ሚሊ አምፒር ነው ሙሉ ቀን ፈታ ብለን ያውለናል ማለት ነው የስልኩም ካሜራ በአርቲፊሻል ኢንተለጀንስ የታገዘ ነው በጣም የሚያማምሩ HDR ፎቶዎችን እንዳነሳ እንዲሁም አሪፍ ቪዲዮዎችን እንድንቀርጽ ይረዳናል እንደነገርኳችሁ ካሜራው በአርቲፊሻል ኢንተለጀንስ የታገዘ ስለሆነ ነገሮችን በቀላሉ ይለይልናል ለምሳሌ አበባ ለማንሳት ከፈለግን ስልኩ አበባ ያነሳ እንደሆነ አውቆ ለአበባ የሚሆን ከለር ምናምን ያስተካክልልናል ራሱ ማለት ነው ልክ እንደ አበባውም ሰውም እንስሳተንም ሰማይ አበቦችንም ምግቦችንም በዛው መልኩ ለይቶልን ለነሱ እንዲመች አድርጎ ራሱን ያስተካክልልናል ፖርትሬት ፎቶዎችን ስናነሳ ራሱ እየመራን እንዴት ማንሳት እንዳለብን ይጠቁመናል የሚያማምሩ ፎቶዎችንም እንድናገኝ ራሱ ስልኩ የተገጠመለት ቴክኖሎጂ ይረዳናል ማለት ነው
ስልኩን በሁለት አይነት ቀለም ቀርቦልናል። አንደኛው ጥቁር ነው፣ ሁለተኛው ደግሞ ቀይ ነው። አሁን ደግሞ የስልኩን ዋጋ ልንገራችሁ። በአሜሪካ $840 ነው። በሳውዲ ደግሞ 2060 ሪያል ነው። በድርሃም ደግሞ 2018 ድርሃም ይሸጣል። እንዲሁም በኳታር ደግሞ 2000 ሪያል ነው። በኩዌት ደግሞ 165 ዲናር ነው። አሁን የነገርኳችሁ ዋጋ 8GB ራም ያለው ስቶሬጁ ደግሞ 128GB ሆነ Vivo Nex ዋጋ ነው። ስቶሬጁ ሲጨምር ምናምን ዋጋውም የዛን ያህል ይለያያል ማለት ነው። ውድ የአብሬሎ ኤችዲ ቤተሰቦች እንዴት ነው አዲሱ ፕሮግራም የተመቻችሁ? ከዚህ በኋላም እንደዚህ አዳዲስ ስልኮች ሲወጡ እየጠበቅኩኝ የማሳያችሁ ነው የሚሆነው። ምን ይመስላችኋል? አስተያየታችሁን ኮሜንት ላይ ጻፉልኝ። ይህን ቪዲዮ ያዘጋጀውላችሁ አሁን ባለንበት ሰዓት ላይ ያለውን ቴክኖሎጂ ካለም እኩል ዕውቀት እንዲኖራችሁ በማሰብ ነው። ስለ አዳዲስ ስልኮች ከሌሎች ሰዎች ጋር ስታወሩ ግር እንዳይላችሁ ብዬ በማሰብ ነው ቪዲዮ ያዘጋጀውላችሁ። ውድ የአብሬሎ ኤችዲ ቤተሰቦች የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ሁላችሁም ቪዲዮን ላይክ አድርጉት። እንዳስተካክል የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ። ፌስቡክ፣ ኢንስታግራም ላይ ፎሎ አድርጉኝና በዛ በኩልም ልትከታተሉኝ ትችላላችሁ። ሰብስክራይብ ያላረጋችሁ ካላችሁ አሁን ሰብስክራይብ አድርጉ። ቪዲዮዬንም ለጓደኞቻችሁ ሼር አድርጉት። በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ፣ ሰላም ቆዩኝ። ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። Ciao!